ሰላም እንዴት ናችሁ ውድ የሰገነት ሚዲያ ቤተሰቦች ሁላችሁም በእያላችሁ በሰላማችሁ ይብዛልን ነው ዛሬም በአዲስ ስራ ተመልሰን ተገናኝተናል እንደ ተለመደው ከዚህ በፊት እንደምታደርጉት አዳዲስ የሰገነት ሚዲያ ተመልካች ተከታታይ ካላችሁ ሰብስክራይብ አድርጉና ቤተሰብ ሁኑ የምንለቃቸው ቪዲዮዎች ወዲያው እንዲደርሷችሁም የሮል ምልክቷን መጫን እንዳትረሱ ሁላችሁም በእያላችሁ በሰላማችሁ ይብዛልን እንላለን እያንዳንዱን ቪዲዮ ላይክ ማድረጉን እንዳትረሱ ነባር አድማጭ ተከታታይ ተመልካቾቻችን ደግሞ ከዚህ በፊት እንደምታደርጉት የእናንተ ሐሳብ ጠቃሚ ነውና እንደወትሯችሁ ሁሉ ሐሳቦቻችሁን የኮሜንት መስጫው ላይ አስቀምጡልን ለወዳጅ ዘመዶቻችሁ ሼር ማድረጉን እንዳትረሱ እንደናንተው ሰገነቱ ላይ ወጣው ዘናፈታ ይበሉ ዛሬም ዱኩካ የተሰኘ ያጭር ለወለድ ይዘን ተገንተናል አብራችሁን ሁኑ ዱኩካ ደራሲ ዳንኤል ወርቁ ዳንሶስና ሌሎችም ከተሰኘው ያጫጭር ልቦለዶች ታሪክ መድብል ውስጥ የተወሰደ ተራኪ የሰይነሽ ልጅ ዶኩካ በሰገነት ሚዲያ ብቻ ብሩክ እናቱ ያመጣቻት ትንሽ ፍጥረት አጠገብ ከተቀመጠ ረዘም ላለ ሰዓት ሆኖታል እንዲነሳብ ይነገረውም የምቢታ መልሱን እየደጋገመ በመስጠቱ አልፎ አልፎ ብቅ ያለች ከመታየው እናቱ በስተቀር ሁሉም ተተውት ስራቸው መስራት ጀምረዋል ትንሿ ፍጥረት ስለብሩክ ግድ የሰጣት አይመስልም ጭንቅላቷን የፊት እግሮቿ ላይ ያሳርፋ እንቅልፏን ትለጥጣለች እንዳይነካት ፍርሃት ትቷት እንደሄድ ደግሞ ምንነቷን የማወቅ ጉጉት ቁጭ ብሎ መጨረሻዋን እንዲጠብቅ ያስገደደው ብሩክ አይኖቹን ከላዩ ላይ ሳይነቀል በእንቅልፍ ልቧ በምታደርገው እንቅስቃሴ ደንገጥ እያለ ሲጠብቃት በዛው እንቅልፍ አንጎላጀጀውና እናቱ አስተኛችው። ከእንቅልፉ ሲነሳ ምሽቱ ወደ መጋመሻው እየተሸጋገረ ቢሆንም መጀመሪያ ትዝ ያለችው ትንሿ ፍጥረት ነበረች። ሳቢ ሳቢ እል ከተኛበት ለመነሳት እየሞከረ ገና ጣሙን ልትቀምሰው ከጀመረችው የእንቅልፍ ዓለም በመቀስቀሷ እየተነጫነጨች ኡፍ አንተ ልጅ ምንድን ነው? አለችው ሳባ። መብራቱን አብሪው። ለምን? ምን ፈለግ? አብሪው አለ ቁጣና ለቅሶ በተቀላቀለው ድምፅ። ለምን አትነግረኝም ብሩክ? ምን ልስጥህ? ያለችው ለማባበል ድምጿን ለስለስ አድርጋ አብሪው አብራችለት። ምን ሆንክ? መሽቷል እኮ ያለች ካልጋው መውረድ ሲጀምር ግራ እየተጋባት ዝም ብሏት ከመኝታው ተነሳና ወደ ብሩ ሲያመራ ካለወትሮ እንዲም ሆኖ አስደንግጧት ከመኝቷ ተነሳ። ብሩክዬ ምን ነው አመመህ እንዴ? ያለችው። አይ ከፈችልኝ ያለት ብሩ ጋር ሲደርስ ንጭንጭ ስላለባት በሩን ከፍታ መብራቱን አበራችለት። ሳይናገር ቀን ትንሿ ፍጥረት ተኝታበት የነበረው ቦታ ሲደርስ ስላጣት ግራ ገብቷት ወደምትመለከተው እናቱ ዞር ብሎ ሳቢ ሳቢ የት ሄደች? ያለት። እናቱ እዛች ቦታ ደርሶ ሲቆም የተነሳበት ምክንያት ስለገባት ና ብሩክዬ እሷም እኮ ተኝታለች ደክማታል ያለችው አልሰማትም። ሳቢ የት አለች? አላት ደገመና ካላያት ተመልሶ የማይተኛ ስለመሰላት ይዘው ትንሿ ፍጥረት የተኛችበት ቦታ ሄደች። ይቺ ብሩክዬ ተኝታለች፣ ጧት ስትነሳ ደግሞ እንመጣለን። እሺ ብሩክ ቆሞ ሲመለከታት ቆየና ቀና ብሎ ጧት ትነሳለች አለ የእናቱን አይን አይን እያየ። አዎ ጧት ደግሞ ስትነሳ እንመጣና ታያታለህ። ለምን ከኛ ጋር አትተኛም? አይ ብሩክዬ ቦታ ላዘጋጀንላትም ስናዘጋጅላት አብራን ትተኛለች። መቼ እናዘጋጅላታለን? ነገ አለችው። እናቱ ከጥያቄው ለማምለጥና አይኗን ጨፈን የሚያደርጋትን እንቅልፍ ሄዳ ለመያያዝ እየቸኮለች አሁን እንሂድ እናንተኛ አቅፈው ወደ ምኝታው ተመለሰ። ለወትሮ ሁሌ ተነስቶ ስለሚያገኘው እየተገረመ ባባ አንተ አይተኛም ከሚለው አባቱ ቀድሞ ተነስቶ በሩን ለመክፈት ሲታገል ከእንቅልፉ የባነነውና የሌሊቱን ትዕይንት ያላየው አባቱ እየተንጠራራና እያዛጋ ቡቡ ገና አልነጋም እኮ አለው ለግሉ ባወጣው ስሙ። አልመለሰለትም። ትናንሽ እጆቹን ወደ ላይ ሰቅሎ እየዘለለ በሩን ለመክፈት ይፍጨርጭራል። ቡቡ አለው ደግሞ። አባቱ ስለጠራው ሳይሆን በሩን ለመክፈት ስላቃተው ብቻ ዞር አለና ክፈትልኝ በሩን አለው። የት ለመሄድ ፈልገ ነው? አዛ
በመገረም አባቱ ካልጋው እየተነሳ የተዛቡቡዬ ከፈተልኝ አሳያለሁ። ብሩን ከፈተለት። ከፊት ለፊቱ ዱክ ዱክ ይያለ ና ላሳይ ተናንት ሳቢ ገዛች አንተም መላያትም አለው። አባቱ ፈገግ ይያለ ከመከተል በስተቀር የገበው ነገር አልነበረም። ትንሿ ፍጥረት የተኛችበት ሲደርሱ ብሩክ በጣቱ ያሳየው እቻት አለው። እህ ወሻዋ ያለ አባቱ ልጁን እንቅልፋ ሳጥቶ ሌሊት ያስነሰውን ጉዳይ ሲገነዘብ ብሩክ ደሞ ውሻ የሚለው ቃል አስገርሞታል። ውሻ ትልቅ አውሬ እንጂ ድመት እንዳይላት እንኳ በጣም ትንሽ ሆናበት የተቸገረውን ውሻ ሲለው አባቱ የተሳሳተ ዘለመሰለው። አባባ ይችኮ ቦብ ያደለችው አለው። ለመልሱ አይኖቹን ቁልጭ ቁልጭ ያደረገ ሽቅ በያየው። ቦብ ያደለችም ሌላ ውሻ ናት አጭር ውሻ ያለው። አጭር ምን ማለት እንደሆነ ብሎ ካልገባው ምንድነው አጭር ውሻ አለና ጠየቀው። አባቱ ፈገግ አለ። መጠየቅ ለማይሰለቸው ልጁ መልስ ለመስጠት አለመሰልቸቱን ለማሳየት አጭር ቡቡዬ አጭርማ ትንሽ አሰብ ያደረገ ለማስረዳት የሚቀለው መንገድ በመፈለግ አጠገቡ ሄዶ ቆመና አየህ አሁን ከኔና ካንተ ማን ይበልጣል ብሎ ጠየቀው። አንተ አለ ብሩክ። ያው እኔ ካንተ ረጅም ነኝ አንተ ደግሞ አጭር ነህ። አጭር ትንሽ ልጅ ማለት ነው አባቱ? አዎ ሊሆን ይችላል ካለው በኋላ ሌላ መንገድ ፈለገ። ሁለት ስንጥሮች አመጣ አጠገብ ላጠገብ አስቀመጠለትና እየቡቡዬ ይሄ እንጨት ከዚህ ረዝማል ይሄ ደግሞ በቁመት ከዚህ ያጥራል ስለዚህ ይሄ የሚያንሰው አጭር ማለት ነው ገባሁን? አጭር ማለት በቁመት የሚያንስ ማለት ነው። ብሩክ ፈገግ ብሎ ገባኛው ያለና ፊቱን መንቀሳቀስ ወደ ጀመረችው ጉሻ መለሰው። ባባ ታዲያ እንደ ቡቢ ትልቃቱ ነው? ማቶንም ትንሽ ታድግና በቃት። ደስ አለው ብሩክ። እንደ ቡቢ ትልቅ ካልሆነች ሁሌም ጓደኛው እንደምትሆን ገመተና ሰማማን ነው እሱን እናትን ጠይቃት አለው አባቱ። ምናልባት እሷ ስለመጣቻት ስማን ታውቃት ይሆናል። አልመለሰለትም። ወደ ውሻዋ ተጠግቶ በፈዘዙ አይኖቹ እያያት ፈገግ አለ። በጣቱ ንከት ምንም ተቃውሞ ስላላሳየችው በትናንሽ እጆቹ ይዳስሳት ጀመር። ትንሽ ጫነስ ያድርጋት የምታወጣው ድምጽ ልቡ እስኪፈርስ እያሳቀው ቆየና ቀስ ብሎ አነሳት። አልከበደችውም አላስፈራችውም። ይዟት እናቱ የተኛችበት ክፍል ገባ። ተነስታ ልብሷን እየለበሰች ነበርና ስታየው ሳቅ አለች። መናገር ከመጀመሯ በፊት ሳብዬ ስማማን ነው አለ። ያላሰበችው ጥያቄ ነበር። ብሩክዬ አንተስ ታውጣላት አለችው። ልቧው ልቅ እስኪል ስለሚያደርቃትና ገና ጥያቄ ሲጀምር ልታደርሳት ሰው ትፈልጋለች። ካልገባው አይለቀትም። ማን ልበላት ለማሰብ እየሞከረ ቆይ እስቲ ያለች በበኩሏ ለማሰብ ግንባሯን እያከከች ማን ልበላት ያላት ደገመና ለምን አሰበች ለምን ድኩክ አትላትም ማለችው። አንዴ ሰማችሁና ደስ ያላስም ባምሮ አመጣላትና ማን አልሰማትም። ዱኩካ ብሩክ መልስም አልሰጣትም። ውሻዋን አስቀምጦ ስትሮጥ ከኋላዋ ዱኩካ ዱኩካ እያለ ተከተላት። የብሩክና የዱኩኳ ጓደኝነት እየጠበቀ መጣ። ከሰውነቷ ሁሉ የጆሮዎቿና የፀጉሯ እድገት በጣም ፈጣን መሆኑ ብሩክን ያስደሰተውና ያስገርመው ነበር። አባቱን ጨቅጨቆ በሚያሰራው የወረቀት ጆሮ ዱኩኳን ለመምሰል መሞከሩ እርካታ ይሰጠዋል። የውሻዋን እንክብካቤ ከሱ ሊለዩት አልቻሉም። ሲበላ፣ ሲጠጣ፣ ሲተኛና ሲታጠብ ጭምር አብሯት ነው። ቀን ሲሯሯጡ ይውሉና ጎን ለጎን ይተኛሉ። ካለ ብሩክ ማንም ቢሆን ከዱኩካ ጋር መጫወት አይፈቀድለትም። ብሩክዬ ከኔና ከዱኩካ ማንን ትወዳለህ ትሏለች እናቱ ለውሻዋ ያለውን ፍቅር ለመገመት። አንቺንም ዱኩካንም። እሺ ከአባትህና ከዱኩካስ? በቃ ሁላችሁንም ወዳችኋለሁ ይልና ጥሏት ወደ ውሻዋ ይሄዳል። ዱኩካ ነይ ምሳ እንብላ። አጭርና ፀጉራም ጭራዋን እያወዛወዘች ትመጣለች። ዱኩካ ነይ እንታጠብ። በትናንሽ እግሮቹ እየወረቀች
ወደ መታጠቢያ ቤት ቀድሞ ትገባለች። ቋንቋ የምታውቅ እንጂ ኡን በደም ነፍስ የምትንቀሳቀሳት መስልም። መንዳን ዲማ ተላፍተው ተሯሩጠው ሲደክማቸውና ቁጭ ሲሉ ተደብቀው ለሚያያቸው በርግጥም የሚግባቡበት ቋንቋ የፈጠሩ ይመስሉ ነበር። ብሩክ ፍርስ እያለ እየሳቀ ያወራላታል። በመሳቅ አይነት ዘለልዘለል እያለች አይኗን ከፈት ዘጋ እያደረገች ታዳምጣለች። ዱክኬ አሁን እንድናደርጋለን እሺ? የደስታ ድምጽ ታወጣለች። ከዚያ ደግሞ እንድናደርጋለን እሺ ዱክኬ? ተስማምቻለሁ አይነት መሆኑ ነው። ተከታትለው ይሮጣሉ። አንድ ቀን ወንበር አቆሸሸች ብላ እናቱ ለተመታ ስታሯሩጣት ብሩክ ይደርሳል። ሳብዬ ምን ልታደርጋት ነው? ለመታት። ለምን? ለምን? ወንበር አቆሸሸች። ወንበሩን እኔ ጠርገዋለሁ አላት። ለመጥረግ ሹራውን እየጎተተ ወንበሩን ተጠርገዋለ ቢሆንም መቀጣት አለባት አለችና እናቱ ውሻዋን ነካ ስታደርጋት ብሩክ እያለቀሰ ወጣ። አንዴ ካኮረፈ እንደማይመለስ ስለምታውቅ እንደምንም አባበለችው። ብሩክዬ አጥፍታ እኮ ነው። አልፈልግም። ፊቱን አዞረ። ና ላሳይ ብሩክዬ። ይኸው እኔ ጠርጌ መታቆሸሸችው። ቀና ብሎ አያትና ወዲያው ፊቱን አዞረ። ብሩክዬ እኔም እኮ ወዳታለሁ። ታዲያ ለምን የምትሸት? ስታጠፋ ነዋ። አንተም ስታጠፋ አንዳንዴ መታ የለ? ታዲያ እሷ እኮ ትንሽ ናት። እኔም በኃይል አልመተዋትም እኮ አይደል ብሩክዬ? እኔንስ አትወደኝም? አሁንም ቀና ብሎ አያትና ውብና ትላልቅ አይኖቹን ከላይዋ ላይ ሳያነሳ ሁለተኛ ትመቻታለሽ? አይ አልመታትም። እሺ በቃ እወድሻለሁ አልና በትናንሽ እጆቹ የእናቱን አንገት እንቅ አድርጎ ደጋግሞ ሳማት። በእናትነት ጉጉ አይኖቹ አፈግግተው ትንሽ ክብና ጠይም ፊቱ ላይ ሲመለሱ አየችና በርካታ ተነስታ ወደ ስራው ሄደች። የእናትና ልጅ ወሬ የገባት ይመስል አንገቷን ቀና እያደረገች ስታዳምጥ የነበረችው ዱኩካ ከእግሩ ስር ተፈተለቀች። ተከትሏት ሮጠ። የዚያን ዕለት ማታ አባቱ ከስራ ሲመለስ ወሬያቸው ስለ ዱኩካ ነበር። ባባ ባባ፣ እኔና ዱኩካ እንዲህ አድርገን እንዲሆኑ አደለ? ዱኩካ እያለ በትናንሽ ጣቶቹ ጸጉሯን ይዳስሳታል። ትጮኸለች። መስማማቷ ነው። ከዓመት በኋላ ነበር የብሩክ ትምህርት ቤት መግቢያ የደረሰው። እንዴት ከዱኩካ ለይተው ሊወስዱት እንደሚችሉ አባትና እናቱ ሲያስቡ ቆዩና አባቱ ቡቡዬ ናስቲ ያለው አንድ ምሽት ከዱኩካ ጋር አለ ብሩክ። ብቻውን እንደማይመጣ ስለሚያውቅ አዎ አብራችሁ ነው። አብረው ተቀመጡና ምን ነው ያለው የተጠራበትን ጉዳይ ለማወቅ ቸኩሎ። ይኸውልህ ቡቡዬ፣ አሁን ትልቅ ልጅ ሆናል። እንደና አብርሃም የጎረቤታቸው ልጅ ነው እና እንደ ትልልቅ ልጆች ትምህርት ቤት መሄድ አለብህ። ለምን? ለምን ትምህርት ቤት? ትምህርት ቤት ብዙ ነገር አለ። ጓደኛ ታገኛለህ፣ ትጫወታለህ፣ ትማራለህ። ብሩክ ትንሽ አሰብ አደረገ። ትምህርት ቤት ሲሉ ሰምቶ ሁሌ ሄዶ ለማየት ይጓጓ ስለነበር ሐሳቡ አልከፈውም። ፓፓ ዱኩካስ አለው። እያስተዛዘነ ጭኖቹ ላይ ተንበርክኮ የአባቱን ሁለቱ ጆሮዎች በእጁ እየደባበሰ ዱኩካ ቤት ትጠብቃለች። ከኔ ጋር አትሄድም? ትምህርት ቤቱ እሺ አይልማ። ለምን? ለምን አይቀበልም? ለምን አትለምናቸው? ቢለመኑ እሺ አይሉም። ብሩክ ተስፋ በቆረጠ ስሜት ተመለከተውና ውሻውን ጥሎ ለብቻው ቁጭ አለ። መደረግ ያለበት ባይሆን ኖሮ ባይለያያቸው በወደደ ነበር። ብሩክ መናገር እስኪጀምር ድረስ ሁሉም በሐዘን አንገታቸውን ደፍተው ቆዩና ብሩክ ባባ ዱኩካን ማን ያጫውታታል? አለ አይኑን ላፍታ ከውጭዋ ላይ አንስቶ። እኔ ብሩክዬ ያለች እናቱ ተሽቀዳድማ አልፈልግም መለ ብሩክ የእስረኛውን ከንፈሩን ትንሽ ለጥጥ አድርጎ። ለምን ያለችው ወደ እሱ እየተጠጋች አንቺ ትመቻታለሽ። ፈገግ እያለች አጠገቡ ተቀምጣ አቀፈችውና አልመታትም ያለችው። አንድ ቀን አልመታሻትም? ታዲያ ከዛ ጊዜ በኋላ መተዋት? ዝም አላት። አይዞ አልመታትም፣ ማንም አይመታትም። አንተ እስከምትመጣ ከኔ ጋር ትጫወታለች እሺ? እውነትሽን ነው በሚል አይነት ቀና ብሎ አያትና ዝም አለ። ጭንቁ የሚቀጥለው ቀን ትምህርት ቤት ለመሄድ ሲነሳ ነው። መጀመሪያ ምንም አልተሰማውም። ቁርስ እስኪበሉ ድረስ አብሯት እየተጫወተ ነበር። በል ቡቡ እንሂድ
ሲሉ አባቱ ፊቱ ሁሉ ቀረራልና በመከራ ከመቀመጫው ተነሳ። አባቱ የያዘውን እጁን አስለቅቅና ዱኩካን ብድግ አደረጋት። አስቀምጣት እንጂ ቡቡዬ፣ እኛ እኮ ልንሄድ ነው ለሰባ አስጣት ያለው። እናቱን ቀና ብሎ አያትና በዝምታ መራመዱን ቀጠለ። አባትና እናቱ ተያዩና ዝም አሉት። ትምህርት ቤት በርጋ ሲደርስ እናቱ አምጣ በረክዬ፣ ከዚህ በኋላ አያስገባትም፣ ምን ይዣት ልመለስ ያለችው። ለምን አባቱ ፈጠን አለና ሻይሉን ብዬ ማታ አልነገርኩ ያለው። እሺ አለ ብሩክ። የሚያሻሻቱን ጉሻ ለእናቱ ሰጣትና እንባ የሞሉትን አይኖቹን እየጠረገ ጉንጩን ወደ ውሻዋ አቀረበላት። ጉንጮቹን ላሰችለትና ወደ እናቱ ቀናልና ሰባዬ እንዳትመጫት እሺ ያላት። እሺ ብሩክዬ ብላ በተራዋ ጉንጮቹን ግንባሩን ሰማ አደረገችው። ከብሩክ በስተቀር የተረዳላት የለም እንጂ ዱኩካም መቁነጥነት ጀምራ ነበር። ብሩክ እየተገላመጠ እያያት ከአባቱ ጋር ወደ ትምህርት ቤት ቅጥር ግቢ ገባ። የመጀመሪያው ቀን ምንም አልጣመውም። አባቱ ካጠገቡ እንዳይሄድ ብዙ ግፊት ቢያደርግለትም አልሆነለትም። የሚያውቀው የሚያናግረው አልነበረም። በአእምሮ የምትመላለስበት ዱኩካ ነበረች። ከልጆቹ ጋር አብሮ ተቀምጦ ምንም አለመናገሩ የገረመው አጠገቡ የተቀመጠው በሱ ዕድሜ ያለ ልጅ ለረጅም ጊዜ አትኩሮ ሲመለከተው ቆየና ዞማ ጸጉሩን በአንድ እጁ እያሻሸ ማነው ስምህ ያለው። ብሩክ ዞር ብሎ አይቶት ዝም አለ። እኔ መላኩ ነኝ አንተስ? ዝም ብሎ አይኖቹን ሳይነቀል ከማይስ በስተቀር አልመለሰለትም። እንዴ ያለ መላኩ በመደነቅ መናገር አትችልም እንዴ? ብሩክ ከፈገግታ በስተቀር አልመለሰለትም። ንግግሩ ምንም አልጣመውም። መላኩ ደጋግሞ ቢሞክርም መልስ በማጣቱ ፈገግታው ሁሉ ጠፍቶ በዝምታ በጎን ይመለከተው ጀመር። የትምህርቱ ሰዓት አልቆ አባቱ ሲመጣ ነው ብሩክ ከልቡ ደስ ያለው። ቤቱ ራቀበት። አባባ አንደርስም እንዴ ያለው አባቱን። እንደርሳለን። መቼ? አሁን እንደርሳለን። ትምህርት ቤት እንዴት ነው? ጓደኛ አገኘህ? የሰማ አይመስልም። የእሱ ሐሳብ በሙሉ ያለው ዱኩካ ጋር ነበር። ገና የቤቱ በር ሲከፈት ነው መጣራት የጀመረው። ዱኩካ እያለ እየሮጠ ቤት ገባ። እየጮኸች እየዘለለች ተቀበለችው። ለፍያ ጀመሩ። ዱኩካ ደህና ነሽ ብሩክ? አለችው እናቱ። ተነስቶ ሰማትና ሳቢ መታሻት ያላት። አይ አልመቷትም። መታችኝ አለች እንዴ? አላለችም ያላት በደስታ ስሜት። በሚቀጥለው ቀን እንደ መጀመሪያው አላስቸግረችም። ታክሲ ድረስ ሸኝተው ስትመለስ ፊቱ በቅሬታ ደብዘዝ ቢልም እናቱ እንደምታጫውታት እርግጠኛ ነበርና አላሳስበውም። ትምህርት ቤቱም እንደ መጀመሪያው ቀን አላስፈራራውም። መልአክ ከሩቅ ሲያየው አጠገቡ መጥቶ ቁጭ አለና እጁን ዘረጋለት። ብሩክም ጨበጠው እንደ መሽኮርመም እያለ አሁንም አትናገሩ ማለ መልአክ የትላንቱ ትዝ ብሎት እናገራለሁ እንዴ ላካት እናገራለህ አለና መልአክ መሳቅ ጀመረ። እኔ ደግሞ የምትናገር አልመሰለኝም። ብሩክ አብሮ ሳቀ። ስም ማን ነው? ብሩክ ያንተስ? መልአክ አለው ደስ እያለው። ሌላ ከመነጋገራቸው በፊት አስተማሪያቸው ስለጠራቻቸው ተያይዘው ወደ ክፍል ገቡ። መልአክ አስለማጅ፣ ብሩክ ደግሞ ለማጅ ሆነው ተቀራረቡ። ብሩክ ደስ አለው ከዱኩካ ሌላ ጓደኛ በማግኘቱ። እረፍት ሲደርስ ብሩክ ና እንሂድ ያለው መልአክ። የት? ማማ ጋ እዛ ነው ያለችው። እየተገረመ ተከተለው። አንድ በር ከፍቶ እየገባ ና ብሩክ ያለ መልአክ። እናቱ የትምህርት ቤቱ ርዕሰ መምህር ከመቀመጫዋ እየተነሳች ግቡ ቢቢዬ ያለችው በቤት ስሙ። አዲስ ጓደኛ አገኘህ? አዎ ማማይ፣ ይኸውልሽ ብሩክን። እጁን እየጎተተ ስሙ ብሩክ ነው። ኦ ብሩክ አለችና እጇን ዘረጋችለት። ትላንት ሲገባ ለጠየቀችው ጥያቄ ሁሉ መልስ ስላልሰጣት ትገረም ነበር። ብሩክ እየፈራና እየተሽኮረመመ እጁን ዘረጋላት። የረፍት ጊዜው እስኪያልቅ እየደባበሰች ስታጫውታቸው ቆየችና ሰዓት ደርሶ ከቢሮዋ ሲወጡ መልአክ ማማዬን አያት? የኔ እናት ናት አለው። አዎ። ያንተስ? እቤት ናት። ስራ አትሄድም? አዎ አለ ብሩክ ወዲያው። አንተ ውሻ አለህ? አጭር ውሻ ያለው
የለኝም። እኔ አለኝ ዱኩካ። አለ ብሩክ ኩራ ብሎ። ዱኩካ ምንድን ነው ስሟ? ነው እየሳቀ መልአክ ጥሎት ወደ እናቱ ተመለሰ። ምን ነው ቢቢዬ? ያለችው ተመልሶ በመምጣቱ ተገርማ፣ ማማይ ብሩክ እኮ ውሻ አለው ዱኩካ የሚባል ለእኔ አትገዥልኝ? እገዛልሃለሁ አለችው። መልአክ ደስ እያለው ተመለሰ። ሚሚ እገዛልሃለሁ አለችኝ ሲለው ፈገግ አለ ብሩክ። ያንተን ታሳየኛለህ አለ መልአክ ጉጉቱን ሳይደብቅ። አሳይሃለሁ ሳብዬ ይዛ ስትመጣ። ሳብዬ ማናት? የኔ እናት። እናት ሳብዬ ነው እንዴ የምትባለው? ማሚ ነው እንጂ አለና መልአክ መሳቅ ጀመረ። ብሩክ ባይገባውም አብሮ ሳቀ። ጧት ጧት መልአክ፣ ከሰዓት ከሰዓት በኋላ ደግሞ ዱኩካ ሁለት ጓደኞች ቢኖሩትም የዱኩካ ፍቅር ሊቀንስለት አልቻለም። ከሰዓት በኋላ አንዲት ደቂቃ ማቃጠል አይፈልግም። ምሳ ባይበላም ግድ የለውም። በዱኩካ ስም እየተመካኘ ነበር ለመብላት የሚነሳው። አንድ ቀን እንደ ወትሮ ብሩክ ጠዋት ከአባቱ ጋር ወደ ትምህርት ቤት ሲወጣ ዱኩካ ሸኝተው ተመለሰች። ከመልአክ ጋር ሲማር ቆይቶ በምሳ ሰዓት ከአባቱ ጋር ሲመለስ ከበሩ ጀምሮ ቢጣራ ዱኩካ ስላልመጣች ግራ ገባው። መለስ ብሎ አባቱን አይን አይኑን ማየት ጀመረ። ወደ ቤት ለመግባት የፈራ ይመስላል። አባቱም ከሱ ያላነሰ ድንጋጤ አፍዝዞታል። በመሃሉ እናት ወጥታ ብሩክዬ ሳመኝ እንጂ ዱኩካ እኮ ተኝታ ነው ደክሟት አለችው በጭንቀት በሚርገበገብ ድምፅ። አባቱ አንድ የተፈጠረ ነገር እንዳለ ገባው። ተኝታ ነው አለ ለማረጋገጥ። ብሩክ ሄዶ እናቱን እየሳማት የት ነው የተኛችሁ? መኝታ ቤት። እጇን እየጎተተ ይዟት ገባ። ብሩክዬ አትቀስቅሱኝ ብላለች እኮ። አንቀሰቀሳትም እንያት ቀስ ብለን። ቆይ ልጠይቃት ያለችና ገባ ብላ ወጣች። ጭንቋታል። ዱኩካ ጧት ልትሸኘው ወጥታ አልተመለሰችም። መንገዱን ከለመደችው በኋላ በሩ ክፍት ሆኖላት ለብቻዋ ነበር የምትሄደው። ዱኩካ እንደወጣች በመቅረቷ ያልጠየቀችበት ቦታ አልነበረም። ፍንጭ በማጣቷ ስትጨነቅ ነበር የመጡባት። ብሩክ ቀስ ብሎ መኝታ ቤቱ በር ላይ ቆሞ ወደ አልጋው ተመለከተ። ተኝታለች። ተረጋጋ። ምሳ ሲበሉ ግን የዱኩካ ለመኖር ረብሾታል። መቀመጫዋን አጠገቡ አድርጎ ዞር እያለ እያየ ያስባል። ያለ ወትሮዋ መተኛቷ አስገርሞታል። ሳሚ ያለ በድንገት ዱኩካ መማት እንዴ? አይ አለመማትም ብሩክዬ። ዝም አለ። ምግቡም አልተበላለትም። ነካ ነካ አደረገውና መቼ ትነሳለች? እንቅልፏን ስትጨርስ ትነሳለች አለችው እናቱ ከውስጥ ስሜቷ ጋር እየታገለች። አባቱም ጭንቅ ብሎታል። ያልተበላው ምግብ ተነስቶ አባቱ ወደ መኝታ ቤት ገባ። የተኛችውን ውሻ ተመለከታት። አስቀድሞ ስለገመተ አላስደነገጠውም። በውሻው ቦታ በደንብ የተስተካከለ ጨርቅ ነበር የተጋደመው። አነሳውና ሌላ ቦታ አስቀምጦ ስለ ልጁ ማሰብ ጀመረ። እንዴት አድርጎ እንደሚነግረው ግራ ገብቶታል። ጺሙን በአንድ እጁ እያፍተለተለ ቀስ ብሎ ከመኝታ ቤቱ ወጣና ሳባ ተኝታለች ብለሽ አልነበረም እንዴ? የት አለች ያለት ልጇን አቅፋ የተቀመጠችውን ባለቤቱን። ደነገጠች። ይበልጥ ያስደነገጣት የልጇ ድንጋጤ ነበር። ብሩክ ከላዩዋ ላይ ተስፈንጥሮ ተነሳና ወደ አባቱ እየተንደረደረ ባባ ባባ ዱኩካ የለችም እንዴ እያለ ሲሮጥ አባቱ ያዘው። አየ ቡብዬ፣ አልጋ ስር ተደብቃ ይሆናል ወይ በመስኮት ወጥታለች ያለውና ቃላት አጥሮት ዝም አለ። ብሩክ አባቱ የያዘውን እጁን ለማስለቀቅ ይታገል ጀመር። ሳባ የቆመችበት ፈዛ ቀረች። ባሏ ያበደ ስለመሰላት ድንጋጤ ውበታቸውን በቀነሳቸው አይኖቿ ፈጠታ ይሆናለች። ቆይ እንጂ ቡቡዬ፣ አብረን እንፈልጋታለን ብሎ አባቱ የልጁን እጅ ሳይለቅ ይዞት ወደ መኝታ ቤት ሲገባ የልጇ ሁኔታ እየታያት የሆነውን ነገር ለመቀበል እንደፈራች ሁሉ እየተንዘፈዘፈች ተከተለቻቸው። ብሩክ ገና የመኝታ ቤቱን በር ሲገባ አይኖቹን ተኝታበት የነበረው አልጋ ላይ ወረወራቸው። የሚፈልጉትን ያጡት አይኖቹ ግን ስራ አልፈቱም። ቀስ ብሎ ተንበረከከና ወደ አልጋ ስር ተመለከቱ። የለችም። ቁም ሳጥኑ ስር፣ ውስጥ ላይ፣ ፍራሽ ስር፣ ብርድ ልብሱ፣ አንሶላው፣ ሻንጣው ውስጥ፣ ሳሎን፣ ምግብ ቤት፣ ያልተፈለገበት ቦታ የለም። አብረውት እየፈለጉ የሚከተሉት እናትና አባት አንዲት ቃል አልተነፈሱም። ጠየም ፊቱ ውርጭ የገረፈው ወይን መስሎ አይኖቹ ደፍርሰው
ሰውነቱ መንቀጥቀጥ የጀመረው ግን ከቤት ወጣ ብሎ ሲጣራ መልስ ካጣ በኋላ ነበር። ተመልሶ ወደ ቤት ገባና ብዙ ጊዜ ዱኩካና እሱ ከሚቀመጡበት ቦታ ላይ ቁጭ አለ። የሚያደርጉትን አተው በየደቂቃው እርስ በርስ እየተያዩ የሚጨነቁት እናትና አባቱም ማህላቸው አስገብተው ያሻሹት ጀመሩ። በዝምታ እንደተቀመጠ በዚያው እንቅልፍ ይዞት ሄደ። በማግስቱ ትኩሳት ስለለቀቀበትና እህል አልቀምስም ስላለ ከትምህርት ቤት አስቀሩት። ማሚ ብሩክ ለምን ቀረ? መልአክ ከዚህ በላይ መታገስ አልቻለም። ትምህርቱን አቋርጦ እያለቀሰ ቢሮ ገብቶ ጠየቃት። ቢቢዬ ገና አላወቅኩ፣ ምናልባት የሚያመጣው ይሆናል። እስቲ ደውዬ ጠይቃለሁ። መቼ? አሁን ጠይቃለሁ። አንተ አስተማሪ ጋር ሂድ፣ በረፍት ሰዓት እነግራለሁ። አይ ቢቢዬ አሁን ንገሪኝ። ቢቢዬ ትምህርት አቋርጦ መምጣት እኮ ጥሩ አይደለም። ተመልሰ ክፍል ግባና በኋላ ስትመጣ እነግራለሁ። መልአክ ምሩ አልታየውም። ካለ ብሩክ መማር የሚያስችል ስላልመሰለው ማሚ ብሩክ እኮ የለም። ምህለት እንደገና ታዲያ ሌሎች ልጆች አሉ አይደል? አልሰማትም። ደውይለት ማሚ። እንደማይለቃት ስላወቀች ማስገደዱም ተገቢ ስላልመሰላት እሺ ቢቢዬ ደውዬ ጠይቅና ትገባለሽ። እሺ። ስልኩን መደወል ስትጀምር ከምታዞረው ቁጥር ጋር የመልአክ አይኖቹ አብረውት ይዞሩ ነበር። ሁሉም በእያለበት ተቀምጦ አንዳንዴ ግራና ቀኝ የሚወረውሩትን የፈዘዙ አይኖቹን ያስተውላል። ንግግር የለሽ ሹክሹክታ የሁሉም ልብ የየራሱ የስቃይ ዓለም ውስጥ ገብቷል። አንዳንዴ ከሚሰማው የእናቱ የሲቃ ድምፅ በስተቀር ጸጥ ያለ ቢሆንም የስልቁ ጩኸት የተሰማው ብዙ ካንቧረቀ በኋላ ነበር። ሄሎ። ቤት ውስጥ ከነበሩት አንዷ መለሰች። እባክዎን ወይዘሮ ሳባን ነበር? አንዴ ይጠብቁ፣ ሳባ ስልክ አለቻት። ብሩክ የፈዘዙ አይኖቿን ወደ እሷ ዞር አደረገና ባባ ነው እንዴ ያላት በድምፁ መጓጓቱ በመጠኑ እየታወቀበት። አይደለም ሌላ ሰው ነው ብሩክዬ። ከተቀመጠችበት ተነስታ ስልኩን ተቀበለች። ምን ነው ደህና አይደላችሁም እንዴ? ደህና ነን ማለበል ከትምህርት ቤት ማዛ ነኝ አለች የመልአክ እናት ቀና ብሎ አፋፏን የሚያያትን ልጇን በአይኖቿ እየዳሰሰች። መልስ አላገኘችም። ሃሎ እባክዎን ምን አጋጠማችሁ? እንደገና ጠየቀች። አይ ምንም አይደል፣ ብሩክን ትንሽ ስላመመው ነው። ምን ሆነ? ምን አገኘው? የውሻ መጥፋት ከሰማ ጀምሮ እህል በፍጹም አልበላም ብሎ አይናገርም አይጋገር እያለቀሰ አስቸግሮናል። ሰውነቱን በጣም ያተኩሳል። መዓዛ ልትጠይቀው ቃል ገብታ የቤቱን አድራሻ ጠይቃ ስልኩን ዘጋች። መለስ ብላ ቢቢዬ ከትምህርት በኋላ ብሩጋን ሄዳለን እሺ ያለችው የጓጓውን ልጇን። ትምህርት ቤት ያልመጣው ስላመመው ነው። መልአክ ማሚ እውነትሽን ነው ያላት ለማረጋገጥ። አዎ ስትለው ፈገግታው ወደ ቀድሞ ቦታው ተመልሶ ጓደኛው ጋር የሚሄድ ተስፋ እያስወረቀው ወደ ክፍሉ ሮጠ። አካባቢውን ሲጠይቅና ሰፈሩን ሲያስስ ቆይቶ የብሩክ አባት ጺሙን እያፍተለተለ ወደ ቤቱ ተመለሰ። ገና የቤቱን በር ገባ እንዳለ የተቀበለው ባባ አገኛት የሚል ድምፅ ነበር። ምንም ሳይመልስ አቀፈውና ቁጭ አለ። ብሩክ ለጥያቄው መልስ ባለማግኘቱ ከአባቱ እጅ ለመውጣት እየሞከረ ባባ አገኛት አለው። እንደገና ግራ የገባው አባቱ በአንድ እጁ ጸጉሩን አሽታ ሽታ አደረገለትና ቡቡዬ ትገኛለች፣ አሁን ሄጄ ፖሊስ ጣቢያ አመልክቻለሁ፣ እነሱ በአንድ ጊዜ ያገኘዋታል እሺ ያለው። ከየት ያለ አይኖቹን የአባቱ አይኖች ላይ ተክሎ ከየትም ያገኘዋታል። ፖሊሶች የተደበቀ ነገር ሁሉ ፈልገው ያገኛሉ። ከእነሱ የሚደበቅ ነገር የለም፣ ቡቡዬን ያገኘዋታል። ብሩክ የአባቱ ማግባቢያ አልጠመውም። ግንባሩን አባቱ ደረት ላይ ያስደግፉ ያለቀስ ጀምር። ሊረዳው የሚችልበት ዘዴ የጠፉ አባት አይዞ ቡቡዬ ትገኛለች እኮ የትም አጠፋም ከማለት በስተቀር ሌላ ምርጫ አልነበረውም። መልአክና እናቱ ሲመጡ የቤቱ አየር የቀዘቀዘና ጸጥ ያለ ነበር። ብሩክዬ ለምን ታለቅሳለህ? ያለው መልአክ ጠጋ ብሎ ብሩክ ቀና ብሎ አየና ዱኩካ ጠፋች ያለ የእስረኛውን ከንፈሩን ለጥጥ አድርጎ የት ነው የጠፋችሁ? እኔ እንጃ። መቼ? ትናንት ያለው ብሩክ ዛሬ ካልሆነ ሁሉም ትላንት ነው ለሱ። ብሩክዬ ና እንሂድ እናንፈልጋት ያለው መልአክ። ብሩክ ፊቱ ባንዴ ህይወት ተላበሰና የት አለ። ውጪ
እሻለው እናት ያይዘው ሲወጡ በዝምታ ያያቸው የነበሩት ወላጆቻቸው አየር እንደሚቀንሱ ጎማ በረጅሙ ተነፈሱ። ሰው ወስዷት ይሆን? አለች የመላክ እናት በሹክሹክታ። ምንም የታወቀ ነገር የለም። እንግዲህ በየቦታው አመልክተናል። ያም ቢሆን ዋጋ ያለው አልመሰለኝም። ውሻ ጠፋ ብዬ በማመልከቴ ከመገረም በላይ የተረዳልኝ አልነበረም። አለ የብሩክ አባት። ሌላ ውሻ ብናገኝለት ለውጥ ይኖረው ይሆን? አለች ማዛ። የብሩክ አባት ከሄደበት ረጅም የሐሳብ ጉዞ ተመልሶ አይመስለኝም። እሷን ካልሆነ ሌላ ስንጃ አለና እንደገና በሐሳቡ ተዋጠ። ጸጥታ በአካባቢው ሰፈነ። ማዛ ልትለውጠው የምትችለው ነገር ባለመኖሩ ትንሽ ቆይታ በሉ ልሄድ አለች። ትሄጂ ማለችና ትንሳች ሰባ ልትሸኛት። ብሩክና መላከ ተያይዘው ወጥተው ፍለጋውን ቀጥሏል። የተሳካላቸው ግን አይመስልም። ወሬያቸው በሙሉ ስለ ዱኩካ ነበር። መላከ እየጠየቀ ብሩክ እያብራራለት እናቶቻቸው ወጥተው እስኪጣሩ ድረስ አላስተዋሏቸውም ነበር። ሁለቱም እናቶች አጠገባቸው ተጠግተው ትንሽ ካስተዋሏቸው በኋላ የመላክ እናት ለስለስ ብላ ቢብዬ ወደ ቤታችን አንሄድም እንዴ? ያለች። ዱኩካ እኮ አላገኘናትም ያላት። ብሩክ ትላልቅ አይኖቹን ከብለል እያደረገ ሰባ ፈጠን ብላ ብሩክዬ ታዲያ እኮ አሁን መሽቷል፣ ሲነጋ ደግሞ እንደገና እንፈልጋታለን። መልስ አልሰጣትም። መላክ ቀና ብሎ አያትና በቃ ተታልቼሻለሁ ያላት። ለምን ቢብዬ? እንሂድ እያልሽኝ ነው። ታዲያ ወደ ቤታችን አንሄድም እንዴ? ለምን? ብሩክ እኮ ዱኩካን አላገኛትም። ከመሸ እኮ ታክሲ አናገኝም። አናገኛ ያለ መላከ። ታዲያ ማ ቤታችን ይወስደናል? እዚሁ እናድራለን ያለ ሰባን እየተመለከታት። ሁለቱ እናቶች ተያዩ። ሁለቱም አንድ ውሳኔ ላይ እየደረሱ ይመስላሉ። ማዛ መልስ አለችና እሺ ቢብዬ ከብሩክ ጋር ማደር ትፈልጋለህ? ሁለቱም አዎ አሏት በአንድ ድምፅ። እሺ አብራችሁ ማደር ከፈለጋችሁ አሁን ወደ ቤት ገብታችሁ የሚቀርብላችሁ መብላት አለባችሁ፣ ካልበላችሁ ግን ወደ ቤት እንሄዳለን። እንበላለን አይደል ብሩክ? ያለ መላክ በደስታ ጉንጮቹ እየቀሉ እሺ እንበላለን ያለ ብሩክ። በሉ ግቡ። ተያይዘው ወደ ቤት ለመግባት ሲሄዱ የመላክ እናት ሁለቱንም እየሳመቻቸው ቢብዬ እኔ እንግዲህ ጧት እመጣለሁ እንዳትረብሽ እሺ? ለአባትም ልበለው? ዱኩካን እየፈለገ ነው በይዋ አላትና ስሟት ከብሩክ ጋር ገባ። ምሽቱን ብሩክ አልፎ አልፎ ዱኩካ እኮ አልተገኘችም እያለ ሲጠይቅ መላክ ጓደኛውን ለማባበል እየሞከረ አይዞህ እናገኛታለን ይለዋል። መቼ? ሲነጋ ነዋ። የት? ፈልግን እናገኛታለን። የት? እዚህ ግቢ ውስጥ ነዋ። ዛሬ መች አገኘናት? ነገ እናገኛታለን። ማሚ ስትመጣ ትወስድንና እኛ ቤት ደግሞ እንፈልጋታለን። ማን ወሰዳት እናንተ ቤት? መላክ መልስ ስላልነበረው ጭጭላል። ብሩክም ምላሹ አያጓጓውም። ምሽቱ እየገፋ ሲመጣ እንቅልፍ አናወዛቸውና ወደ ያልጋቸው ሄዱ። ብሩክ ትንሽ ሸለብ አድርጎት ከነበረው እንቅልፍ ባኖ ተነሳና ከአልጋው ለመውረድ እየሞከረ አየኋት ሳፊና ዱኩካ መጣች፣ መላከ ናና ዱኩካ መጣች እያለ ጮኸ። እንቅልፍ አታ ስትገላበጥ የነበረችው እናቱ ደንግጣ መብራቱን አበራች። ምንድን ነው ብሩክዬ? ማንን ያየኸው? አለችው ፍርሃት በወጠረው ድምፅ። አልሰማም። አብሮት ለመሮጥ የተዘጋጀው ጓደኛውን እያየ አየኋት መጣች እያለ ወደ በሩ ሮጠ። ተከትላ ከፈተችላቸው። ሳሎን ቤት ሲደርሱ አንድ ወንበር ላይ አይኖቹን ተክሎ የት ሄደች ያለ። የት ነበር ያያት? አለው መላክ። እዛ። መቼ? አሁን መታ ነበር። አይኖቹ እንደገና በእንባ ተሞሉ። ናስቴን ፈልጋት አለና በጉልበቱ ተንበርክኮ ወንበሩ ስር መመልከት ጀመረ። መላክም አብሮት አጎነበሰ። ሳባ የምታደርገውን አላወቀችም። ዝም ብላ ከማየት በስተቀር ለመቃወም መሞከር የሚያዋጣት አልመሰላትም። እና ብሩክ ቤቱን በሙሉ ፈልገው ሲያጡ መላከ መቼ ነው የመጣችሁ ያለና ጠየቀው። አሁን ማታ። የት ሆነን ያያት? ተኝቼ አልጋ ላይ ነዋ። መላከ እየተነሳ ና ቆይ አልጋ ላይ እንተኛና እንያት ያለው ወደ መኝታ ቤት ገቡ። በሚቀጥለው ቀን ጧት የመላከና ስትመጣ ብሩክ ተቀምጦበት ከነበረው ቦታ ተነሳና መላከን እየጎተተ ና መላክ እናንተ ቤት እንፈልጋት፣ ይኸው እናት መጣች ያለ። መላክም እየተጎተተለት ወደ እናቱ ተጠጋና ማሚ እኛ ቤት ትወስጂናለሽ አይደል አላት። አይን አይኗን እያየ የት አለችው እናቱ።
እኛ ቤትም ዱክ ከምፈልጋታለን አለ መልአክ። ወደ ብሩክ ያያይ ሳቀለ ብሩክ ማዛ ቀና ብላ አካባቢውን ተመለከተች። የተቃውሞ መልእክት ያሳያታል ነበር። መልአክና ብሩክ እነ መልአክ ቤት እንደደረሱ ነበር ፍለጋቸውን የቀጠሉት። በነሱ ትንሽ ጭንቅላት በተፈጠረው ሐሳብ ትገኛለች ያሉበት ቦታ ሁሉ ፈልገው ሲደክማቸው አንዱ ማዘንጋ ቁጭ አሉ። የመልአክናት በሐዘን በቅሬታ የደበዘዙ ተናንሽ ፊቶቻቸውን በረፍት ማጣት የተስለመለሙ አይኖቻቸውን ለማየት ልቧ እየተሸበረባት እየጨነቀስ ሲመጣ ምናልባት ልጆቹ በዛ ሲሉ ጫታ ሲጀምሩ ይሻላቸው ይሆናል ብላ ተሰበች። ጠጋ ብላ ቢብዬ እስቲ ደሞ እነ ዳዊትና ዮናታን ቤት ፈልጓት ያለቻቸው የጎረቤት ልጆች መሆናቸው ነው ምናልባት ጫታ ሲጀምሩ ቢረሱት ብላ መልአክ እሺ ብሎ ተነሳና እንሄዳለው ብሩክን። ብሩክ ግን እንደተቀመጠ ቀና ብሎ አየውና የት ነው ያለው። እና ሳይያለው ያለ መልአክ እነ ዳዊት ጋር ነው። ማናቸው እነ ዳዊት? የኔ ጓደኞቹ ናቸው። አዛ ምን አለ አለ ብሩክ። ዱክ ካንም ፈልጋታለ እሻለውና ብሩክ ተይዘው ወጡ። የነ ዳዊትን በር በርግደው ሲገቡ የውሻ ጮት ሰሙ። ብሩክ ሮጠ መልአክ ተከተለው። በጮት ተረብሽ የነበረችው ኩስማና ውሻ ዘላ ብሩክ ላይ ጉብ አለችበት። ዱክ አለ ብሩክ የደስታ ሲቃ በሚቆራረጠው ድምጽ። ተይዘው መንከባለል ጀመሩ። ዱክካ ብሩክን እየሸኘ ስትመለስ ይከታተላት የነበረ አንድ መጥቆ ሌባ ቀስ በቀስ ይያላመደ አፍኖት ኑሯል። እቤት ከወሰዳት በኋላ ግን ምን ቢላት ምን ቢሰራት ለስለምደው ስላልቻለች ከሰፈሩ ራቅ ወዳለ ስፍራ ወስዶ ጥሏታል። ታዲያ እነ ዳዊት ከትምህርት ቤት ሲመለሱ በጠኔ ተሽመድመዳ እየተሽከረከረች ስታለቅስ አይቷት አሳዝናቸው አባትና እናታቸውን ለምነው ተለማምጠው ትልቅ ወንድማቸው ይዞላቸው ወደ ቤት መጥቶ ኑሯል። መልአክ የቤቱን በር አልፎ ሲገባ የሚያየውን አላመነም። ፊቱ በደስታ በርቶ የሚናገረው ጠፍቶት እየተገለማመጠ አካባቢውን ያያል። ደስታውን ሊካፈለው የሚችለው ሰው ፍለጋ ወዲያው አንድ ነገር ትዝ አለው። ማሚ ዱክካ እያለ ወደ እናቱ ሮጠ። ግራ ገብቷት ቢብዬ ምን ሆንክ ብሩክስ ያለች እናቱ በሩጫ ወደ ቤት በመምጣቱ ተደናግጣ አልተሰማውም። ማሚ ዱክካ ማሚ አልሰማችሁም? እጁን ይዛ እንደገና ምንድነው ቢብዬ ብለህ ጠየቀችው። ከእጇ ለማምጥለጥ እየታገለ ማሚ ዱክካ ማለቱን ቀጠለ። እናቱ የልጇን መልእክት በቅጦ ስትሰማው እሷም ወደ ጎረቤቷ ቤት ሮጠች። ስትደርስ ብሩክና ውሻው ትንንሽ እግሮቻቸውን ዘርግተው ወለሉ ላይ ተኝተው አገኘቻቸው። አላመነችም። ለደስታውም ለሐዘኑም መልእክት እንባ ተንኳለለ። መልአክ ሲገባ ብሩክና ዱኩካ ተቃቅፈው ዳዊትና ዮናታን ግራ ቀኝ ተቀምጠው ሲያይ ቀሳለና ከጓደኛው አጠገብ እጁን የጓደኛው እጅ ላይ ደርቦ ተጋደመ። በደስታ በሚቆለጨለጩ አይኖቹ እናቱን አይቶ ሳቃልና ጨፈናቸው። ማዓዛ የምታደርገውን አላወቀችም። ይሄ ህፃናት ፍቅር ንጹህ ያልተበከለ ተንኮል የሌለው አንዱ ባንዱ ደስታ ከልቡ የሚደሰትበት አንዱ የሌለውን የማይመኝበት ምን አለ እስከ መጨረሻው እንዲህ ቢቀጥል አለች ለራሷ። ወዲያው የብሩክ ወላጆች ተዛሏት። እናትና አባቱ ሲሰሙ ምን ይሆኑ? ፊቷን አዙራ ስትሮጥ ወጣች። የስልኩን ቁጥር ስታዞር ነበር መናገር የጀመረችው። የወዲያኛው ጫፍ ሃሎ የሚል ድምጽ ተሰማት። ተገኘች ብቻ ነበር ማለት ይቻለችው። ሃሎ ተገኘች። ሰባ አላመነችም። ሃሎ አይሰማም። ዱኩካ ተገኘች ያለች ማዛ ከዚህ በላይ መናገር አልቻለችም። ስልኩን አስቀመጠችው። ሰባ ስልኩ በጆሮዋ ላይ መዘጋቱን ለማሳወቅ ሲያቃጭል ልታስቀምጠው የፈራች መስል ጆሮዋ ላይ እንደያዘችው ቆመች። ባሏ ሁኔታው ስላስገረመውና ስላስደነገጠው ከመቀመጫው ተነስቶ ወደሷ እየመጣ ምን ነው ሳቢ ያላት። ተገኘች ተገኘች ያለችውና ስልኩን ጥላ እላዩ ላይ ተጠመጠመችበት። ውድ የሰገነት ሚዲያ ቤተሰቦች ዱክካ የተሰኘው የአጭር ልቦለድ ትረካ ያደመጣችሁትን የተከታተላችሁትን የተመለከታችሁትን ይመስል ነበረ። እንዴት አገኛችሁት? እንደወደዳችሁት ባለሙሉ ተስፋ ነን።
ምናልባት ከዚህ ብዙ ቁም ነገር እናገኝበት ይሆናል። ያክራችን አሁን ላለችበት ውጥንቅጥ የነዚህ ህፃናት ህይወት መፍትሄ ሆኖ ይመስለኛል። ምናልባት እንደ ህፃናት ልቦና ቢሰጥን አንዱ ላንዱ ደስታ ነው፣ ያንዱ መከፋት ያንዱ ሀዘን ነው፣ ያንዱ መደሰት ላንዱ ወረቃ ነውና እኛም ከህፃናት ብዙ እንማርላለሁ። ላይክ ሰብስክራይብ እና ሼር ማድረጉን እንዳትረሱ። በቀጣይ በሌሎች ጽሁፎች እንገናኛለን። ሰላም። Thank you.